Hey, what's up guys? This is Unique English in Amharic with Mahari. How are you doing? How's everything going with you? Salam nachu ndey nachu allen. Now today we're going to learn about something which is important called cohesive devices. በጣም ምርጥ ነገር ይዤላችሁ መጥቻለሁ። አብረን እንቆይ በደንብ እንማር፣ ፕራክቲስ አድርጉ፣ ተለማመዱ፣ ጀሯችሁን ስጡኝ እላችኋለሁ። All right? So, cohesive devices የሚል ነገር እናያለን። Cohesive devices. Look, when I mean cohesive devices, ምን ማለት ነው? የአንድ ሰው እንግሊዝኛ ለምሳሌ አሁን ቁርጥርጥ የሚል ፍራግመንትድ የሆነ ነገር የሚሆንበት የተቆራረጠ የሚሆንበት ለምን ይመስላችኋል? እነዚህን አያያዦች ወይም cohesive devices ወይም ሌላ ስማቸው connectors ብላችሁ መጥራት ይችላል። ሐሳብን ከሐሳብ የሚያገናኙ ማለት ነው። እነዚህ ቃላትን ከቃላት ሐረግን ከሐረግ ሊሆን ይችላል። ብዙ ነገሮች አሉና እነዚህ ሁለት ነገሮችን ይዤላችሁ መጥቻለሁ። አንደኛው additional addition ምንድነው? ማትማቲክስ ላይ ያላችሁ ልጆች መደመር ማለት ነው አይደል? ነገር ግን ሐሳብ መጨመር ብላችሁ ተርጉሙልኝ። መጨመር የሆነ ሐሳብን መጨመር ስትፈልግ እየተናገርክ ቆይተ የሆነ ሐሳብ ስትጨምር we add ideas አይደል? ሐሳብ እንጨምራለን። ስለዚህ አዲሽንን የሚያመለክቱ ወይም ሐሳብ ጭማሬ ሐሳብ ሊጨምሩ ስትሉ የሚጠቅሟችሁ እነማን ናቸው? እነዚህ ነገሮች ናቸው ማለት ነው። Okay, let's get the first one. Let's get started. The first one is also ይላል አይደል? Also ማለት also ስትሉ በተጨማሪ ማለት ነው አይደል? Also በተጨማሪ እንደዚህ so that for example you can say that she is clever, she's also ብላችሁ ደግሞ የሆነ ነገር መናገር ትችላላችሁ ማለት ነው። or she's tall, she's also fat በተጨማሪም ወይም እንዲሁም እንደዚህ ፋት ነች ወይ ወፍራም ነች ትላላችሁ ማለት ነው። ስለዚህ also ስትሉ ማለት ነው በተጨማሪ ማለት ነው። ስለዚህ ሐሳብ ሲጨምሩ ነው ማለት ነው እቺን also የምትጨምሯት ማለት ነው ወይም የምትጠቀሙባት ማለት ነው። and the other one is and. When I say and ስትሉ አሁንም ሐሳብ ጭማሪ and ስትሉ እና ማለት ነው አይደል? የሆነ ነገር ተናግራችሁ እና ትላላችሁ አይደል? ስለዚህ አያያዥ ነው። ሐሳብ ለመጨመር የምትጠቀሙበት አንዱ ነው ማለት ነው። For example, when you say what can you say? I am hungry and right? I'm hungry and I'm also ምናምን ብላችሁ ተጠቀማላችሁ ማለት ነው። I'm hungry ርቦኛል and I'm also tired. እንዲሁም ምን ብሎኛል ማለት ነው? ደክሞኛል ትላላችሁ ማለት ነው። ደክሞኛል ትላላችሁ። So that's like when I mean and here, when I mean and ምን ማለታችሁ ነው ማለት ነው? እንዲሁም እና ስትሉ አሁን ምን ተጠቀማላችሁ? Okay, በተጨማሪም ስትሉ ምን ትላላችሁ? in addition ትላላችሁ። in addition. Or you can say in addition to this ከዚህ በተጨማሪ in addition to that ከዛ በተጨማሪ እያላችሁ ማውራት ይችላል። ስለዚህ in addition ማለት ነው በተጨማሪ in addition, right? በተጨማሪ ማለት ነው። For example, I can say that I'm taking English lessons. እንግሊዝኛ ትምህርት የተማርኩ ነው። In addition, I'm learning chemistry. I'm learning computer. Okay? በተጨማሪም ኮምፒውተር የተማርኩ ነው ስላለ ስለዚህ ሐሳብ አሁንም እየጨመርኩ ነው ማለት ነው። and to add ስትሉ ምን ማለታችሁ ማለት ነው? to add ለመጨመር ያህል ስትሉ to add ትላላችሁ ማለት ነው። to add ለመጨመር ያህል ትላላችሁ። or what can you say? to add እዚህ ስትናገሩ ቆይታችሁ to add የሆነ ነገር ለመጨመር ያህል ትላላችሁ። ስለዚህ what can you say? to add. and the other one is moreover means in addition ማለት ነው። ይሄ ትርጉም ይሄ አንድ ነው። እሺ ይሄኛው ስንተኛው? ሶስተኛውና አምስተኛው አንድ ነው ማለት ነው። when you say in addition ምን ማለት ነው? በተጨማሪም ማለት ነው። moreover ስትሉ በተጨማሪም ማለት ነው። what is more ስትሉ okay በይበልጥም በተጨማሪም ስትሉ ምን ትላላችሁ ማለት ነው? what is more ይሄም እንደዛው ማለት ነው። what is more ብላችሁ የምትጨምሩበትን ነገር ትናገራላችሁ ማለት ነው። what is more, for example, you can say like this: you are a bad boy. what is more, you are a thief. ተመጥፎ ሰው ነህ ማሪም ምንድነው ያላችሁ ነው? ሌባ ነህ ያላችሁ ነው። ስለዚህ what is more ማለት ትችላላችሁ። or you can say also furthermore. ስለዚህ እነዚህ በሙሉ በተጨማሪም እንዲሁም ምን ትርጉም አላቸው ማለት ነው። furthermore ስትሉ moreover ስትሉ in addition ስትሉ አንድ ነው። በተጨማሪ ማለት ነው። furthermore, okay? furthermore you can say I'm rich, furthermore I'm happy, right? Do you understand what I mean? furthermore ስለዚህ እንዲሁም በተጨማሪ ትላላችሁ። or you can say እነዚህ ሁለቱ እንዲሁም ማለት ናቸው። እነዚህ ማለት ነው። likewise ስትሉ likewise እና as well as ትላላችሁ ማለት ነው። as well as, for example, if I say the teacher as well as the students, right? or the teacher
አስተማሪዎች the teachers as well as the students are in good terms ተግባብተው ነው የሚኖሩ ወይ ተግባብተው ይስማማሉ ስትሉ the teachers as well as the students are in good terms ይስማማሉ ተማሪዎች እንዲሁም መምህራን ይላሉ ይስማማሉ ትላላችሁ ማለት ነው ስለዚህ likewise ስትሉ ወይም as well as ስትሉ ማለት ነው ምን ማለት ነው እንዲሁም ማለት ነው for example I can say that I love coffee and John does likewise ትላላችሁ ጆንም እንደዚሁ ይወዳል ማለት ነው okay so that likewise or as well as ስትሉ ማለታችሁ እንዲሁም ማለት ነው እንዲሁም አታች subscription ዘይ subtitle ስለምጽፍላችሁ ከታይ ትርጉሙን እሱን በደንብ አድርጋችሁ ትረዳላችሁ ማለት ነው okay and then ስትሉ ደግሞ እዚህ ጋር ምን ትላላችሁ ማለት ነው እዚህ ጋር and then right what can I say stay on board to stay and then right and then ወዲያውኑ ማለት ነው ከዚያም ወዲያውኑ ስትሉ በአማርኛ ለምሳሌ አሁን ምን ትላላችሁ I ate my dinner and then I went to bed ትላላችሁ ምን ማለት ነው ራቴን እንደበላው ከዛም ወዲያውኑ ወደ አልጋ ስለዚህ and then ማለት ከዚያም ወዲያውኑ ማለት ነው ምን አልኩኝ ከዚያም ወዲያውኑ ማለት ነው and then for example what can I say what can I say like for example I can say ማለት ነው I finished my exam and then I went out of the exam room ትላላችሁ ፈረስኩ ከዛም ወዲያውኑ ወጥቼ ሄድኩ ትላላችሁ ስለዚህ ከዚያም ወዲያውኑ ስትሉ and then ነው የሚባለው what can I say and then right so most of the time እቺን ስናነብ end ሳይሆን end right እቺ and እቺ ዲን ሳይለንት አርጓትና and በሉሲ and then right and ስትሉ strong ይሆናል ማለት ነው strong ይሆናል and ስትሉ ደግሞ normal ነው የሚሆነው ማለት ነው right so that like the other one is not only but also ሚላል ይሄ ብቻ ሳይሆን for example you are not only good but also generous or you are not only what you call it clever but also ብሎ የሆነ ነገር ይናገራል ማለት ነው ስለዚህ not only but also ስትሉ እንዲ ብቻ ሳይሆን እንዲ በተጨማሪ ብላችሁ ስትናገሩ ነው ማለት ነው ስለዚህ you are not only rich but also genius ብትሉት አሁን አንድ ሰው አንተ ሀብታም ብቻ ሳትሆን genius ምን ምጡቅም ነህ ያላችሁት ነው ማለት ነው you are not only rich but also brilliant right ስለዚህ እንዴት ትላላችሁ ማለት ነው ስለዚህ not only but also ማለት እንዲ ብቻ ሳይሆን እንዲ በተጨማሪ እንደዚህ ሐሳብ ሲጨምሩ ነው ስታውት ኔጌቲቭ ይመስላል ለምሳሌ አንድ ሰው እንደዚህ ብትሉት you are not only rich but also genius ብትሉት ሀብታም ብቻ ሳትሆን ምንም ነህ ምጡቅም ነህ ነው ሁለቱንም ይዟል ማለት ነው ስለዚህ ሐሳብ እየጨመራችሁ ማለት ነው እዚህ ጋር ምናልባት not ስትሉ እዚህ ጋር ኔጌቲቭ you are not only rich ሀብታም አይደለም ብላችሁ እንዳትተረጉሙት ማለት ነው ሀብታም ብቻ ሳትሆን ምጡቅም ነህ ነው የሚለው right so የራሳችሁን አሁን አረፍተ ነገር እየሰራችሁ ፕራክቲስ ማድረግ ትችላላችሁ ማለት ነው ፕራክቲስ ማድረግ ትችላላችሁ okay what is the other one besides this ይላል አይደል besides this ምንድነው beside አሁን እቺ ለይታችሁ ማወቅ አለባችሁ look ስቲቺን beside እና besides ምንድነው ልዩነታቸው beside me ብትሉ በጎኔ ነች ማለት she's beside me he's beside me right or my mother beside me ብትሉ በጎኔ በኩል ነው ያለችው እቺኛዋ s ካልጨመርኳት በጎን ማለት ነው besides ስል ግን s ሲጨምርበት ግን ምንድነው በተጨማሪ ማለት ነው therefore like there's a difference ማለት ነው beside this or beside that ስትሉ ምን ማለት ነው ከዚህ በተጨማሪ ማለት ነው ከዚህ በተጨማሪ ከዛ በተጨማሪ ትላላችሁ ማለት ነው ስለዚህ this is a difference between beside እና besides የሚለውን አያችሁት አሁን difference there is a big difference በጣም ልዩነት አለው ማለት ነው ይሄንን difference እናንተ ይሰራችሁ ስለዚህ ይሄ በጎን በኩል ስትሉ ምን ትላላችሁ ያልኳችሁ beside ትላላችሁ s ጨምሩበት በተጨማሪ besides በተጨማሪ right ስለዚህ ይሄ ማለት በተጨማሪ ማለት ነው besides ማለት moreover ማለት ነው in addition ማለት ነው furthermore ማለት ነው ስለዚህ በተጨማሪ this ጨምሩባት ከዚህ በተጨማሪ ከዛ በተጨማሪ ስትጠቅሱት የነበረ ቆይታችኋል ማለት ነው እሱን ስጨምሩ ከዚህ በተጨማሪ ስትሉ ምን ትላላችሁ besides this besides that በላችሁ መናገር ይችላልላችሁ ማለት ነው okay
እነዚህ እንግዲህ ከ1 እስከ 12 ያሉት ዋና ዋና ምንላቸው ምንን ለመጨመር በተጨማሪም እንዲሁም ብላችሁ ከምትናገሩት ሐሳብ ላይ የሆነ ሐሳብ አመጣችሁ ስትጨምሩ ሐሳቦቻችሁን ኮሄሲቭ ናቸው ኮሄስ ማለት ምን ማለት ነው አንድ ነገር ኮሄሲቭ ሲባል የሚያጣብቅ ነገር ነው ስለዚህ ምኑን ነው የሚያጣብቁላችሁ ማለት ነው አንዱን አረፍተ ነገር ከሌላው ጋር ምን ያርጋል ጥብቅ ያያይዙላችኋል they are called connectors or cohesive devices ይባላሉ ማለት ነው okay that's really nice ስለዚህ እነዚህ ምንድናቸው ሐሳባችሁን ምንድነው ለማጣበቅ ለመጨመር ነው የሚጠቅማችሁ ማለት ነው ጭማሪ ሐሳብ ሲኖራችሁ እንዲሁም በተጨማሪም እና እያላችሁ ተናገሩ እነዚህን ተጠቀማላችሁ ማለት ነው ሌላው ምንድነው ማለት ነው እነዚህ being in sequence የሐሳብን ቅደም ተከተል ደግሞ ስታስረዱ ለምሳሌ አንድ ነገር ስትናገሩ ቆይታችሁ ወይ መጀመሪያ ቅደም ተከተሉ መጀመሪያ ለምሳሌ firstly ስትሉ በመጀመሪያ ደረጃ ማለት ነው አይደል what can you say ስለዚህ when I mean first እስቲ በሉት እስቲ first በሉት እስቲ በመጀመሪያ ማለት ነው firstly ስትሉ ማለት ስለዚህ ምንን እያሳየው ነው ሲኩዌንስ ነው ቅደም ተከተልን ኦርደርን እያሳየው ነው firstly or you can say first of all right first you have to write your name በትሩ መጀመሪያ ስምህን መጻፍ ይኖርብሃል ለምሳሌ አሁን እየፈተናችሁ ያለ first you have to write your name first you have to understand parts of speech before you try to learn English እንግሊዝኛ ለመማር ከመወሰን በፊት የንግግር ክፍሎችን parts of speech በመጀመሪያ ደረጃ ማወቅ ይኖርብሃል አልኳል okay so that first ወይ firstly ማለት ይችላል በመጀመሪያ ደረጃ ወይ መጀመሪያ ብለን ስንናገር ነው ይሄው ቅደም ተከተሉናል መጀመሪያ መጨረሻ ተከተሉ ነው የሚያሳየን ማለት ነው ኦኬ ሌላው ምን to begin with ይላል አይደል ሁለተኛው ምን ይላል to begin with ስለዚህ when I mean to begin with ለመጀመሪያ ያህል ስትሉ ለምሳሌ አሁን introduce yourself ብትባሉ ራሳችሁን አስተዋውቁ ስትባሉ ምንድነው to begin with my name ትላላችሁ ከስሜ ለመጀመሪያ ያህል ትላላችኋል to begin with my name is ማለትም ትችላላችሁ to begin with ለመጀመሪያ ያህል my name is ማሃሪ በመናገር ይችላል my name is somebody else therefore like to begin with ለመጀመሪያ ያህል በመጀመሪያ ስትሉ አሁን ምን ትላላችሁ to begin with or you can say to start with what can I say to start with okay and the other one is first of all በመጀመሪያ ደረጃ ስትሉ አሁን ይሄን አንድ ነው okay ተመሳሳይ ነው ስለዚህ first of all በመጀመሪያ ደረጃ first of all you have to learn English to speak English right or first of all you have to know this thing first of all you have to know that thing first of all you have to come my home first of all you have to do your homework ያላችሁ መናገር ይችላልላችሁ ስለዚህ በመጀመሪያ ደረጃ ስለዚህ መጀመሪያ ለመግለጽ initially ስትሉ አሁንም መጀመሪያ ለመግለጽ ነው ምንድነው initially ስትሉም በመጀመሪያ ማለት ነው initially ስለዚህ ከዚህ ጋር ተመሳሳይ ነው እነዚህ አሁን ከ1 እስከ 4 ያሉት ሲኩዌንሱ መጀመሪያ የሆነ ነገር ለመግለጽ ነው በመጀመሪያ ስትሉ መርጣችሁ አንዱ መናገር ትችላላችሁ የተግባባ ነው ምን ማለት ትችላላችሁ first ማለት ትችላላችሁ to begin with ማለት ትችላላችሁ first of all ማለት ትችላላችሁ መናገር ትችላላችሁ በመጀመሪያ ደረጃ ብላችሁ ስትናገሩ ከ1 እስከ 4 ያሉትን አንዱ መርጣችሁ መናገር ትችላላችሁ ከዚህም ቅድም ያስረዳኋችሁ እነዚህ ነገሮች አሁን መሰሳት የሌለባችሁ ሁሉንም ባንዴ እንድትጠቀሙ ሳይሆን መርጣችሁ እንድትጠቀሙ ነው አማራጭ ነው የሰጠኋችሁ ማለት ነው እነዚህ ከ1 እስከ 12 ያሉት አዲሽን ወይም ሐሳብን ስንጨምር ምንጠቀምባቸው እነዚህም ቅደም ተከተልን መጀመሪያ ስንል በመጀመሪያ ደረጃ ስንል ከ1 እስከ 4 ያሉትን ነገሮች እንጠቀማለን መርጠን ማለት ነው ኦኬ so 5 አለ ይሄ አሁን ሲኩዌንስ የሚያሳየው then ስንናገር ቆይተ then ከዚያ ማለት ነው በአማርኛ ማለት ነው then for example ምን ትላላችሁ first of all I wake up at 6 in the morning 12 ሰዓት ነቃለሁ ትላላችሁ first of all I wake up at 6 in the morning then ትላላችሁ I get up ምን እላለሁ ከመኝታ እነሳለሁ I get up and then right ስትሉ ደግሞ ይሄኛውን ማምጣት ትችላላችሁ ማለት ነው ይሄንን and then ሲያምጡት ይሄንን and then ከዛ ወዲያውኑ እናደርጋለሁ ማለት ነው and then እቺኛዋ ለሁለቱም ስለምንጠቀምባት ነው እቺ and then እሺ and then I just wash my face or I take a shower or I do my homework I eat my breakfast ማለት ትችላላችሁ right ስለዚህ then ስትሉ ምን ማለታችሁ ነው ማለት ነው then ስትሉ ከዚያ ማለት ነው then እሺ
Okay, number 6 following this or that ይላል when I mean follow ማለት ምን ማለት ነው መከተል ነው አይደል follow ስትሉ ማለት ነው መከተል ነው ስለዚህ following this or that ስል ይሄን ተከትሎ ስትሉ ምን ትላላችሁ አሁን ስትናወራም ይሄን ተከትሎ ስትሉ ምን ትላላችሁ following this okay ይሄን ተከትሎ following that ያን ተከትሎ okay so እየተናገራችሁ ቆይታችሁ ይሄን ተከትሎ እንደዚህ አይነት ሆነ ይሄን ተከትሎ ይሄ መጣ ስትሉ this for example you can say like this last 2 years ያለፈው 2 አመት there was corona or corona broke out last 2 years ትላላችሁ ተነሳ ተከሰተ broke out አረገ ምን ኮሮና ወረርሽኝ ማለት ነው መጣ following this ይሄን ተከትሎ greedy merchants started selling goods at exorbitant price ስለዚህ እነዚህ ስግብግብ ነጋዴዎች በጣም exorbitant ሆነ መሸጥ ጀመሩ ማንን ተከትሎ the broke out or the breaking out of corona ማለት okay so what can you say that corona broke out last 2 years following this ይሄን ተከትሎ merchants started selling their items with exorbitant price with price ማለት ይችላል ስለዚህ ይሄን ተከትሎ ያን ተከትሎ ስትሉ following this or following that ብላችሁ እናገራላችሁ ማለት ነው okay and number 7 like or finally ማለት ይችላል finally ስትሉ በስተመጨረሻ ስትሉ ምን ትላላችሁ finally ትላላችሁ ሐሳብ ስደመድሙ ነው ማለት ነው ምን ትላላችሁ ማለት ነው finally በስተመጨረሻ or lastly ማለት ይችላልላችሁ or at last ማለት ይችላልላችሁ በስተመጨረሻ እነዚህ ነገር ማወቅ ለምን የሚጠቅመን ስናቸው ቀላል ነው የሚመስለው ግን እያንዳንዳቸውን ፋንክሽን ግን በደንብ አድርገን እስከ ትርጉማቸው በደንብ ከተረዳን በኋላ እነዚህ ቁርጥርጥ የሚሉ ሐሳቦቻችን እንግሊዝኛ ለናወራ ስንል ተብ ብለው ወደ አንድ ይመጣሉ ማለት ነው አሁን ለምሳሌ ሰው ቤት ሲሰራ ምን ያስፈልጋል ማገር አለው ይሄ አውራጅ የሚባል ወደ ላይ የሚቆም ምሰሶ አለ እነዚህ they are cohesive devices አይደል እንደዚህ ጥብቅ አድርገው ቤቱን የሚይዙ ነገሮች ናቸው እነዚህም ሐሳቦቻችሁን ምን ያደርጓቸዋል ሰብሰብ ያደርጉ ያለበለዚያ ብትንትኑ የወጣ አረፍተ ነገር ነው የሚሆነው ማለት ነው these are what you call cohesive devices they're really important we call them also connectors please don't forget to subscribe my channel and then የደወል ምልክቷን የተጫናችሁ የዚህ unique english in Amharic channel ቤተሰብ ቢሆን ምርጥ ነገሮችን ተማሩላችኋለሁ thank you very much ወዳችኋለሁ አመሰግናለሁ